አዲሱ መደበኛ ትርጉም ኦሪት ዘጸአት ምዕራፍ 15 የሙሴና የማርያም መዝሙር። ከዚያም ሙሴና እስራኤላውያን ይህንን መዝሙር ለእግዚአብሔር ዘመሩ። ከፍ ከፍ ብሎ ከብሯልና ለእግዚአብሔር እዘምራለሁ፣ ፈረሱንና ፈረሰኛውን በባህር ውስጥ ጥሏልና። ለእግዚአብሔር ብርታቴና ዝማሬ ነው፣ ድነቴም ሆነልኝ። እርሱ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ እኔም ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎችና ሰራዊት ባህር ውስጥ ጣላቸው። ምርጥ የሆኑትን የፈርዖን ሹማምንት ቀይ ባህር ውስጥ ሰጠሙ፣ ቀለያትንም ለበሱ፣ እንደ ድንጋይም ወደ ጥልቁ ወረዱ። አቤቱ እግዚአብሔር ሆይ፣ ቀኝ እጅህ በግርማ ከበረ። አቤቱ እግዚአብሔር ሆይ፣ ቀኝ እጅህ ጠላትን አደቀቀ። በግርማህ ታላቅነት የተቃወሙህን ጣልሃቸው። ቁጣህን ሰደድህ፣ እንደ ገለባም በላቸው። በአፍንጫ እስትንፋስ ውሆች ተቆለሉ፣ ፈሳሾችም እንደ ግድግዳ ቆሙ። የጥልቁ ውሃ ባህሩ ውስጥ ረጋ። ጠላት አሳድዳቸዋለሁ፣ እማርካቸዋለሁ፣ ምርኮን እካፈላለሁ። ነፍሴ በእነርሱ ትጠግባለች፣ ሰይፌን እመዛለሁ፣ እጄም ትደምስሳቸዋለች አለ። አንተ ግን እስትንፋስህን አነፈስ፣ ባህርም ከደናቸው፣ በኃያላን ውሆች እንደ ብረት ሰጠሙ። አቤቱ እግዚአብሔር ሆይ፣ ከአማልክት መካከል እንዳንተ ማን አለ? በቅድስናው የከበረ በክብሩ የሚያስፈራ ድንቆችን የሚያደርግ እንደ አንተ ማን አለ? ቀኝ እጅህን ዘረጋህ፣ ምድርም ዋጠቻቸው። በማይለወጠው ፍቅርህ የተቤዣቸው ሕዝብህን ትመራለህ። እነርሱን በብርታትህ ወደ ቅዱሱ ማደሪያህ ትመራቸዋለህ። አሕዛብ ይሰማሉ ይንቀጠቀጡማል። የፍልስጤምንም ሕዝብ ስቃይ ይይዛቸዋል። የኤዶምም አለቆች ይርዳሉ፣ የሞዓብ አለቆች በእንቅጥቃጤ ይያዛሉ፣ የከነአን ሕዝብ ይቀልጣሉ። አቤቱ እግዚአብሔር ሆይ፣ ሕዝብ እስከሚያልፉ ድረስ፣ የተቤዣቸው ሕዝብ እስኪያልፉ ድረስ ድንጋጤና ሽብር በእነርሱ ላይ ይመጣል። በክንድህ ብርታት እንደ ድንጋይ የማይንቀሳቀሱ ይሆናሉ። እግዚአብሔር ሆይ፣ ማደሪያህ እንዲሆን በሠራኸው ስፍራ፣ ጌታ ሆይ፣ እጆች በሠሩት መቅደስ በርስት ተራራ ላይ ታመጣቸዋለህ፣ ትተክላቸዋለህም። እግዚአብሔር ከዘላለም እስከ ዘላለም ይነግሣል። የፈርዖን ፈረሶች ሰረገሎችና ፈረሰኞቹ ወደ ባህሩ በገቡ ጊዜ እግዚአብሔር የባህሩን ውሃ በላያቸው ላይ መለሰባቸው። እስራኤላውያን ግን በባህሩ ውስጥ በደረቅ ምድር ተሻገሩ። ከዚያም የአሮን እህት ነቢይቱ ማርያም ከበሮዋን አንስታ ያዘች። የቀሩትም ሴቶች ሁሉ ከበሮ ይዘው እያሸበሸቡ ተከተሏት። ማርያምም ፈረሱንና ፈረሰኛውን በባህሩ ውስጥ ጥሏል፣ ለእግዚአብሔር ዘምሩ፣ እጅግ ከፍ ከፍ ብሏልና እያለች ዘመረችላቸው። የማራና የኤሊም ውሃ። ከዚያም ሙሴ እስራኤልን ከቀይ ባህር እየመራቸው ወደ ሱር ምድረ በዳ ሄዱ። ለሶስት ቀናት ውሃ ሳያገኙም በምድረ በዳ ተጓዙ። ማራ በደረሱ ጊዜ ውሃው መራራ ስለነበር ሊጠጡት አልቻሉም። ቦታው ማራ ተብሎ የተጠራውም ከዚህ የተነሳ ነው። ሕዝቡም በሙሴ ላይ በማጉረምረም ምን እንጠጣ አሉ። ከዚያም ሙሴ ወደ እግዚአብሔር ጮኸ። እግዚአብሔር አንዲት ዛፍ አሳየው፣ እንጨቷንም ወደ ውሃው ጣላት፣ ውሃውም ጣፋጭ ሆነ። በዚያም እግዚአብሔር ሕግና ሥርዓት አበጀላቸው፣ በዚያም ስፍራ ፈተናቸው። እርሱም አለ፣ የአምላካችሁን የእግዚአብሔር ድምፅ በጥንቃቄ ብትሰሙ፣ በፊቱም ትክክል የሆነውን ብትፈጽሙ፣ ትእዛዛቱንም ልብ ብትሉና ሥርዓቱንም ሁሉ ብትጠብቁ፣ በግብፃውያን ላይ ያመጣሁባቸውን ማንኛውንም አይነት በሽታ በእናንተ ላይ አላመጣም፣ ፈዋሻችሁ እኔ እግዚአብሔር ነኝና።
ከዚያም 12 ምንጮችና 70 የዘንባባ ዛፎች ወዳሉበት ወደ ኤሊም መጡ። እነርሱም በውሃው አጠገብ በዚያ ሰፈሩ።